ሰላም ጤና ይስጥልኝ የዩቲዩብ ተከታታዮቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። ከረጅም ቆይታ በኋላ መጥቻለሁ ማለት ነው። ዛሬ የማሳያችሁ በቤቴ እንዴት ቤቴን እንዴት እንደማጸዳ አሳያችኋለሁ። ቀላል እና ቀላል በቃ በጣም ቀላል የሆነ ነገር ነው። አሁን ምንድነው መጀመሪያ የማደርገው? ፊቴን ቆሻሻውን አስለቅቋል። ፊቴ ላይ ያሉትን ቆሻሻዎች አስለቅቀዋለሁ። መጀመሪያ የምቀባው ምንድን ነው? ይሄኛውን ነው። ፊቴ ላይ ያለው ቆሻሻ ያስለቅቅላል። ለብዙ ነገር ይሆናል። ይሄ ነገር ምንም እንትን የለውም፣ የሚያበላሽ ነገር ወይም ደግሞ ሽፍታ ምናምን የሚያወጣ ነገር የለም። እንደውም በጣም ጥቁር ከሆነ ፊታችን በጣም ማለት እንትን ያለ ማለት ብዙ ነገር ያለበት ነጣጥብ ነገር ያሉበትን ነገሮች ያጠፋል ማለት ነው። ይሄንን ነው የምጠቀመው። በዚህ እንዴት ቆሻሻውን ፊቴ ላይ ያለውን ነገር እንዴት እንደሚያጸዳ አሳያችኋለሁ። እንደ ጄል ነገር ነው፣ በጣም አሪፍ ነው፣ ትወዱታላችሁ። እና አሁን እንዴት እንደማደርገው አሳያችኋለሁ። በጣም አሪፍ ነው። ይሄ ለፊት ብቻ አይደለም፣ ሰውነታችንንም በዚህ ማጽዳት እንችላለን። ሰውነታችንንም በዚህ ማጽዳት እንደ ጄል ነገር ነው ማጽዳት እንችላለን። በጣም አሪፍ ነው። ራሱ ፊታችን ላይ ያለውን ነገር ራሱ ነው ስናሸው ራሱ ይዞት ይወጣል። እኔ በጣም ነው የተስማማኝ፣ በጣም ማለት ነው። በጣም በጣም አሪፍ ነው። እናንተም ገዝታችሁ ተጠቀሙት። ያላችሁ እኔ ፀሐይ ሲነካኝ እዚህ ጋር እንትን የሆነች ይጠቁርብኝ ነበረች እና በሱ ነው እንትን እያልኩት እያሸው እየታጠብኩበት ማስለቅቀው ማለት ነው። ትንሽ ሰዓት ፊታችን ላይ እናቆየዋለን። አያችሁት ምን አይነት እንትን ይዞ እንደዚህ እንደዚህ ነገር ስታረጉት ራሱ በቃ ቆሻሻውን ይዞት ነው የሚወጣው። በጣም አሪፍ ነው፣ ትወዱታላችሁ። ከወደዳችሁት እንግዲህ ላይካችሁ ትብብራችሁ እንዳይለያችሁ። ያችሁት እላችሁ አያችሁት፣ ይዞት የሚወጣውን ነገር እያያችሁት ነው። ሞክሩት እናንተም እንደዚህ እቤታችሁ ስትቀመጡ ምናምን ራሳችሁን እንደዚህ ማድረግ ትችላላችሁ። እዩት፣ ይዞት የሚወጣውን ነገር ተመልከቱት። በጣም አሪፍ ነው። አያችሁት? እንደዚህ ላያችሁ ላይ ትንሽ ታቆዩታላችሁ። ይኸውላችሁ ጓደኞቼ፣ እዩት እንዴት ምን አይነት ነገር ይዞ እንደሚወጣ ፊታችን ላይ ያለውን ቆሻሻ። እኛ ፊታችን በሳሙና እንታጠባለን። ቆሻሻ ነው ማለት ቆሻሻ ነገር አለው ብለን እንታጠባለን። ከሳሙናው ይልቅ ይሄ በጣም ነው የሚያወጣው፣ በጣም ማለት ነው፣ ከምንጠብቀው በላይ ማለት ነው። እኛ የለብንም ፊታችን ላይ ምንም ነገር የለብንም ብለን ነው ምናምነው፣ ግን ይኸውላችሁ ይሄ ነገር ይኸውላችሁ እንዴት ይዞት እንደሚወጣው እና አሁን ምን አደርጋለሁ? ይሄንን እንደዚህ አድርጌበታለሁ፣ እታጠበዋለሁ። ከዛ ደግሞ ምን እንደማደርግ ደግሞ አሳያቸዋለሁ። ያው ጓደኞቼ አሁን ታጥቤ መጥቻለሁ። ይኸውላችሁ እንደዚህ ሆኗል ፊቴ። ይኸውላችሁ እንደዚህ ሆኗል። አሁን ደግሞ ነጭ እንትን ፊቴን የምጠርግበት ማለት የምጠራረግበት
መጠራረጊያ አዘጋጅቻለሁ። ይኸውላችሁ ይሄኛው ነው የኪያሩን ነው የምጠቀመው እኔ የኪያሩን ይሄ መጠራረጊያውን እና ስክራፑን በጣም በጣም አሪፍ ነው። በጣም ማለት ነው ከምላችሁ በላይ በጣም አሪፍ ነው። በጣም አሁን እዚህ ላይ አድርጌ በሱ ደግሞ ድጋሚ በሱ እንደዚህ ጠራርጌ ይኸውላችሁ ስጠራርጉት ማለት ነው ፊታችሁ ማለት ነው የተጎዳ ነገር ከሆነ ያቃጥላችኋል። የተሰነጣጠቀ ነገር ተጎድቷል ማለት በጣም የተጎዳ ፊት ከሆነ ያቃጥላል በጣም ማለት ነው። ያላችሁ በዚህኛው ፊቴን ስላጸዳሁበት ያላችሁ ፎጣው ላይ ምንም እንትን ቆሻሻ የለውም። አያችሁታ መጀመሪያ በዛ ነው ፊቴን ማጸዳው። አያችሁት ምንም ነገር የለውም። ኦልሬዲ በዛ አጽድቼዋለሁ ማለት ነው። አሁን በመቀጠል ምንድን ነው የማደርገው? ስክራፑን ነው የምቀባው። ስክራፑን ነው የምቀባው። በጣም አሪፍ ነው። በጣም ማለት ነው። ይሄኛው የኪያሩ ስክራፕ ታያቸው። እሱን እቀባዋለሁ ማለት ነው። ስክራፕ ስትቀቡ ማለት ነው ብዙ ፊታችሁ ላይ አትሹት ማለት ብዙም መታሸት አያስፈልገውም። ይኸው ጓደኞቼ እንደምትመለከቱ ተቀብቻለሁ። ፊታችን እንደነገርኳችሁ ፊታችን የተጎዳ ከሆነ በጣም ያቃጥላል። ያው ስንጥቅ ስንጥቅ ነገር መጎዳቱ የምታውቁት ፊታችን መጎዳቱን የምታውቁት ስንጥቅ ስንጥቅ ብሎ የማቃጠል ባህሪ ያለው። እንግዲህ እናንተም ይሄንን ስክራፕ ተጠቀሙት። ኩከምበር መጠራረጊያውና ስክራፑ በጣም አሪፍ ነው ያላችሁ። እኔ እንጃ እኔ ተመችቶኛል ለእኔ ማለት ነው። ያው የሁላችንም ፊት የተለያየ ነው፣ ግን የተመረጠ የሚሆነው ኩከምበር መጠራረጊያውና ስክራፕ የምትቀቡት አሪፍ ነው ላለው። ራሴ ደግሞ ራሴ አሁን ያዘጋጀሁት ነገር አለ። ይሄንን ይሄኛውን ከእንትን ካለልኝ በኋላ ከታጠብኩት በኋላ ትንሽ ቆያለሁ። አንድ 5 ደቂቃ አቆየኋለሁ እኔ ማለት ነው። የእናንተን ባላቅም እኔ 5 ደቂቃ ከአምስት ደቂቃ በላይ አላቆየውም። እኔ ደግሞ ራሴ ያዘጋጀሁት አለ እንቁላል ዘይዘይቱን እና ብርቱካን ጨምቄ አንድ ላይ አድርጌያለሁ። እሱን እቀባለሁ ማለት ነው። ይሄንን ስጨርስ እንግዲህ ፊቴን ታዩታላችሁ ማለት ነው። ሁሌ ይሄንን ብንጠቀም ፊታችን የተፈጥሮ ነገሮች ምናምን የምንበላቸውን ነገሮች ምናምን ነገር ብንጠቀም ፊታችን በቃ አንደኛ ነው የሚሆነው። በጣም ነው የሚያምረው። አሪፍ ነው የሚሆነው። ብዙ ነገሩን ያጠፋል። በሌላ ቪዲዮ ስመጣ ይዤላችሁ የምመጣው በቡና ኒዶ አድርገን እንዴት ሰርተን ፊታችን እንዴት እንደምናጸዳበት አሳያችኋለሁ ማለት ነው። ለአሁን ይሄንን ይኸውላችሁ ኦልሬዲ አሁን 5 ደቂቃ ሆኖታል እና እታጠበዋለሁ። ከዛ ታጥቤ መጥቼ ይሄንን እቀባለሁ ማለት ነው። እስኪ ቆዩኝ። ይኸው እንደምትመለከቱት ጓደኞቼ ታጥቤ መጥቻለሁ። አንድ ልነግራችሁ የምፈልገው ነገር ስክራፕ ስትቀቡ ማለት ነው፣ ማንኛውንም ስክራፕ ስትቀቡ በሳሙና እንዳትታጠቡት። ምክንያቱም የስክራፑን ጥቅም የምታውቁት እላዩ ስትታጠቡት የሆነ እንደ ቅባት ነገር አለው እና
እሱ ነው ጥቅሙ። ግን በሳሙና የምንታጠበው ከሆነ ስክራፕ ተቀብተን በሳሙና የምንታጠብ ከሆነ ምንም የስክራፑን ጥቅም አናውቀውም ማለት ነው። ሳሙናው ነው ጥርግርግ አድርጎ ይዞት የሚሄደው፣ ቅባቱን፣ ምኑ፣ ሁሉ ነገር ጥርግርግ አድርጎ ይዞ የሚሄደው። ስለዚህ በሳሙና ባንታጠብ፣ ስክራፕ ተቀብተን በሳሙና ባንታጠብ ይመረጣል ማለት ነው። ይኸውላችሁ፣ አያችሁ እንዴት ጽድት እንደሚያደርግ። በቃ ጽድት ነው የሚያደርገው፣ ጽድት ማለት ነው። እና እንግዲህ ከራስ በላይ ንፋስ ይባላል ተረቱ። እና ለራሳችን ጊዜ መስጠት ይኖርብናል። አብሶ ደግሞ ሴቶቻችን፣ እህቶቻችን ለራሳችሁ ጊዜ ስጡ። ምንም ነገር ቢያጋጥማችሁ ማለት ነው፣ ቤተሰብ፣ ልጆች ምናምን ቢኖራችሁም ለራሳችሁ ግዴታ ጊዜ መስጠት ይኖርባችኋል። እና እንደዚህ ፊታችሁን ጽድት ምናምን ራሳችሁ ምናምን መጠበቅ ይኖርባችኋል ለማለት ነው። አሁን ደግሞ እኔ ብዙ መናገር አልችልም እና በቃ ስናገር ይጠፋብኛል፣ ሁሉንም ነገር የምለው ሁላ ነው የሚጠፋብኝ። እና አሁን ራሴ ያዘጋጀሁትን ደግሞ ቀባዋለሁ ማለት ነው። ግዴታ ሁሌ ስክራፕ መቀባት የለብንም። ስክራፕ ባይ ዘ ወይ ስክራፕ ቀን በቀን መቀባት የለብንም። በሳምንት አንዴ በቃ በቂ ነው። ከቻልን ደግሞ በ15 ቀን አንዴ በቃ በቂ ነው። እና ራሳችን ቤታችን ባገኘነው ነገር ላይ ሰርተን የተፈጥሮ ነገሮችን ሰርተን ብንጠቀም ብዬ እላለሁ ማለት ነው። ይኸውላችሁ ይሄን እቀባዋለሁ ማለት ነው። እኔ ኒዶ ምናምን አድርጌበታለሁ እና በጣም አሪፍ ነው። ያው እንግዲህ እንደምትመለከቱት ተቀብቸዋለሁ። አንድ 10 ደቂቃ እናቆየዋለን፣ እንግዲህ እናየዋለን ለውጡን። ሌላው ነገር ልነግራችሁ የምፈልገው እንደዚህ ፋውንዴሽኖች፣ ሜካፖችን ስንጠቀም እኔ ተጠቃሚ ነኝ ማለት አይደለም፣ ግን እጠቀማለሁ። ግን ይሄን ያለ እንደዚህ በጣም የሆነ ሜካፖችን አይደለም የምጠቀመው። ግን አንዳንዴ ፋውንዴሽን ስንቀባ ዝም ብለን ፋውንዴሽኑን ብቻ መቀባት የለብንም። ለምሳሌ ከስር የምንቀባቸው ነገሮች ይኖራሉ፣ ምክንያቱም ፊታችን እንዳይጎዳ ማለት ነው። ያው ፋውንዴሽኑ ምናምን ለጊዜያዊ ስለሆነ ከስር ስንቀባ፣ ሜካፖችን ስንቀባ ከስር የሆነ ነገር ቫይታሚን ኢን ብትቀቡ ምንም እንትን የለውም። ምንም ፊት የሚያበላሽ ነገር የለውም። በማንኛውም ሰዓት መቀባት ትችላላችሁ ይሄንን ማለት ነው። የትኛውም ሱቆች ታገኙታላችሁ፣ ፋርማሲም ይገኛል። ከፋርማሲ የሚገዛ ነገር በጣም አሪፍ ነው፣ ዋስትናም አለው። ስለዚህ ይሄንን ተቀቡ፣ በጣም አሪፍ ነው። እኔ አሁን ይሄንን ታጥቤ ስጨርስ ይሄንን ነው የምቀባው። በጣም አሪፍ ነው፣ በጣም ማለት ነው። ቫይታሚን ኢ ነው አያችሁት? ይሄ እና ሌላ ደግሞ የምላችሁ ያው ፋውንዴሽን ስንቀባ ብዙዎቻችን ካካሆ በተርን እናውቀዋለን። እና እሱን ተቀብተን ፋውንዴሽን ብንቀባ የበለጠ ሞር ፊታችን ያምራል፣ የሆነ ውበት ይሰጠዋል፣ ድምቀት ይሰጠዋል። አንዳንድ ግን እህቶቻችን ያው አይም እንትን አይላቸውም፣ አይስማማቸውም። እንግዲህ ለማይስማማቸው እኔ የምለው ነገር ለማይስማማቸው ካካው በተር ፋውንዴሽን ሜካፕ ሲቀቡ ካካው በተር የማይመቻቸው ፊታቸው የማይቀበል ሰዎች ምንድነው ማድረግ ያለባቸው? ቫይታሚን፣ ሌላ ነገር መቀባት ሳይሆን ቫይታሚን ኢን ከስር ተቀብተው ፋውንዴሽን እንዲቀቡ ይመረጣል እላለሁ እኔ ማለት ነው። በጣም አሪፍ ነው ለፊታችንም፣ ፊታችንም አይጎዳብንም፣ ምንም የሚያደርገው ነገር የለም። ይሄ ሌላው ጥቅሙ ምንድን ነው? ፊታችን የተጎዳ ፊታችንን ይመልስልናል። ሁሌ ይሄንን የምንጠቀም ይሄን ብንጠቀመውም ባንጠቀመው ፊታችን ላይ ምንም የሚያመጣው ጉዳት የለውም። ጥቅሙ ነው እንጂ ጉዳት የለውም።
ስላየሁት ማለት ነው። ለምሳሌ እኔ እዚህ ፊቴ ጋር እንትን ይል ነበር፣ እዚህ ጋር ፀሐይ ሲነካኝ ይጠቁራል። ብጉሮች ምናምን ነገር ጥቋቁር ነገሮች ነበሩት። ይሄንን ስቀባ ቀንሷል። የማጥፋትም እንትን አለው አቅም አለው ይሄ ማለት ነው። እና በጣም አሪፍ ነው፣ ትወዱታላችሁ። ፊታችን እንትን ላለ የሆነ ከለሩን ለቀየረ የሆነ እንደዚህ ሰርክል ሰርቶ ለጠቆረ ምናምን በጣም አሪፍ ነው፣ ተመራጭ ነው። ይህንን እላለሁ እንግዲህ። ሌላ ምንም የምላችሁ ነገር የለም። በጣም አሪፍ ነው። እነዚህ ነገሮች ተጠቀሙ። ቤታችን ባለን ጊዜ እርግጠኛ ነን ጊዜ ላይኖረን ይችላል። ብዙዎቻችን ስራ ላይ ምናምን ልንሆን እንችላለን። በስራ ነው ሁሉ ነገራችንን የምናሳልፈው። ግን ያው እራሳችንን መጠበቅ ስላለብን ብቻ ጊዜ ሰጥተነው አብሶ ፊታችንን ከምንም በላይ ሴቶቻችን ለሴት ልጅ ውበቷ ጸጉሯና ፊቷ ነው። ስለዚህ ራሳችንን መጠበቅ ይኖርብናል ማለት ነው። እንግዲህ አሁን ይመስለኛል 10 ደቂቃ ሞልቶታል። ይኸውላችሁ በጣም እየጨመደደኝ ነው፣ እንቁላል ስለሆነ ማለት ነው። እንቁላል ደግሞ ስትቀቡ ይሄ ቢጫው ሳይሆን ይሄ ውሃ የሚፈሰውን ውሃውን ተቀቡ። በጣም አሪፍ ነው እሱ፣ ከቢጫው ይልቅ ውሃው በጣም ተመራጭ ነው። ላችሁ የመጨምደድ ባህሪ እያመጣ ነው እየደረቀ ምናምን እና እስቲ ታጥቤ ደግሞ ምን እንደሚሆን እናያለን ማለት ነው። እንግዲህ ይኸውላችሁ ታጥቤ መጥቻለሁ። በጣም አሪፍ ሆኗል፣ ፊቴ ጽድት ብሏል። ሌላው ደግሞ የረሳሁት ነገር እንትን ሜካፕ ተቀብተን ፊታችን ለማጽዳት ይሄ ወተርና ኦይል አንድ ላይ የተደባለቀ ነው። ይህንን መጠቀም ትችላላችሁ። በጣም አሪፍ ነው። አሁን እንደነገርኳችሁ ቫይታሚን ኤ ኖርማል ለሁሉም ነገር ይጠቅማል። እንደነገርኳችሁ ብትጠቀሙ ባትጠቀሙ ምንም ጥቅሙ ነው እንጂ ጉዳቱ የለውም። ማንኛውም ነገር ፊታችን ላይ ከማስነካታችን በፊት እጃችን ላይ መሞከር ይኖርብናል። ያው የፊታችንና እጃችን ቅርርብነት ስላለው ማለት ነው። ይኸው እንግዲህ ጓደኞቼ እንደምትመለከቱት ባሳያችሁ ነገር ቤት ውስጥ ፊቴን እንዴት እንዳጸዳሁት አሳየቻችኋለሁ። እናንተም በቤታችሁ ሞክሩት። ይኸውላችሁ ልዩነት አለ፣ ከቅድሙና ካሁኑ በጣም ልዩነት አለ። በጣም ማለት ነው። በጣም ይኸውላችሁ እንደዚህ ጽድት አድርጎታል። እንግዲህ ጓደኞቼ ከወደዳችሁት ላይክ፣ ኮመንት፣ ሰብስክራይብ ማድረግ እንዳትረሱ። ሌላ ቪዲዮዎችን ይዤ እመጣለሁ። አዳዲስ ነገሮችን ለማምጣት እየሞከርኩ እየሰራሁ ነው እና የእናንተ እገዛ ያስፈልገኛል። ላይክም ኮመንትም አስተያየት ካላችሁ ከወደዳችሁት ማስተካከል ያለብኝን ነገር በኮመንት ታች ላይ ኮመንት ላይ ጻፉልኝ። ማስተካከል ያለብኝን ነገር አስተካክላለሁ። ስለ ድጋፋችሁ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካምና ጥሩ ጊዜ ይሁንላችሁ። መልካም ጊዜ ይሁንላችሁ። ሰላም ዋሉልኝ።